Oh,
እስካሁን ከውጣውረድ አልለየው ሰላሙን ያጣ ያተመቸው ሰው አደቤለው ምትክም የለህ ሳንቲም ተኪነ ስርፍሰኛ ብቸኝነት እንደምን ብዬ ንገፋል ተመለሲ ተይተይ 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 እሺ እኛም እናመሰግናለን ኤፍሬም ገብረመስቀል በኤልኤም 19 ተወክሏል ስራውን አቅርቧል ገና ሁለት ስራዎች ይቀራሉ በተመለከታችሁ ስራ ላይ ደግሞ እናንተም በ8222 ድምጽ መስጠታችሁን ቀጥሉ ዳኞች ደግሞ ጠቅለል ያለ ስሜታቸውን ይነግሩናል ኤፍሬም እሺ መድረካያ ያዝምናም ደስ ብሎኛል ቆንጆ ነገር አለ ከጥሩ ጎኑ ልጀምር ብዬ ነው ጥሩ ጎኑ በቃ ስቴጅ አያያዝ አለባበስ ራሱ ሰላምና ጤና ለዓለም ህዝብ ነው የሚለው አረ ሜሴጅ ራሱ ደስ ይላል ፊት ፈታ ያለ ነው ፈታ ማለት እንደዚህ ነው ነው ማቀው ደስ ይላል ጥሩ ፓርቱ እሱ ነው አዘፋፈን አብዛኛው ፓርት ቆንጆ ነው እየተጫወትክ ራስን እያዝናና ነው ሰውም የምታዝናና ነው አንድ ችግር የተመለከትኩት ግን ግጥሙን እንዳሻ ነው የምትለው እንደፈለክ ነው የምትለው ምታገለባብጣቸው አሉ እሱ ለስቴጅ ሲሆን ስቴጅ ሲሆን አው ውድድር ሲሆን ግን ራሱን ወርዱን ብትለው ጥሩ ነበር አብዛኛው ነገር ግን ቆንጆ ነው ኒጋም ኤፍሬም መሰረታዊ ነገሮች ሁሉ ጥሩ ናቸው ፒች ዊተም ይባሉት ነገሮች ያንተ የመድረክ ነጻነትም በጣም ግሩም ነው ይሄ ዘፈን በጣም ጎበዝ ድምጻዊ በሆነው በተፈራ ነው የተዘመውና በሱ በጣም በግሩም ሁኔታ ስለተሰራ ትንሽ አነስ ብሎብኛል እኔ እንደ ቀልድ ቀለል አድርገህ ዘፈንከው አይነት መስሎኛል ከዛ ውጪ ሬንጅ ታች ያሉትን ድምጾች ድብን ብሎ አይረጋጥልኝምና ታች ያለው ሬንጅ ላይ ብትሰራ ጥሩ ነው የሚል ሐሳብ ነው ያለኝ ከዛ ውጪ ያሉት ግን ነገሮች ተስማምተውኛል እሺ ኤፍሬም ዘፈኑ በራሱ በጣም አሪፍ ዘፈን ነው ግን ያንተ ድምጽ በተወሰነ ግሌ ነግራለች የሚወርድና የሚወጣውን ነገር በደንብ አላልከውም ማለት ነው ስለዚህ ዘፈን አመራረጥ ላይ አሪፍ ዘፈን ይዘብት መጣ ምክንያቱም እኔ ድምጽ እንዳለ ይስማኛል ሌላው የቅኝት መሽራተት ወይም ምናምን ነገር የለም በጣም አሪፍ ነገር ነው የሰማነው ነገር ጥሩ ነው የሚቀጥለው ላይ ግን ትንሽ ለውጥ አምጥተህ ከፍ ብለህ ብትመጣ አሪፍ ነው እሺ ዳኞች